የታሪክ ማስታወሻ ልዩ ቅንብር የቀዳማዊ አጼ ኃይለ ሥላሴ ከፍተኛ ባለስልጣናት በደርግ መንግስት ከተገደሉ ህዳር 14 1967 ዓ.ም 40 ዓመት ሞላው። ምንም እንኳን ህዳር 14 ነገ ቢሆንም የዛሬ 40 ዓመት ህዳር 14 ግን እንደ ዛሬው ቅዳሜ ቀን ነበር የዋለችው እና የዛሬ 40 ዓመት ያለ ፍርድ ከተገደሉት ባለስልጣናት መካከል የንጉሱ የልጅ ልጅ ሪር አድሚራል እስክንድር ደስታ፣ ሁለቱ የወቅቱ ጠቅላይ ሚኒስትሮች አክሊሉ ሀብተወልድና ልጅ እንዳልካቸው መኮንን እንዲሁም 17 ከፍተኛ የጦር መኮንን ጄኔራሎች ይገኙባቸዋል። ለዚህ የታሪክ ማስታወሻ የራዲዮ መጽሔቱ ንጉሴ አክሊሉ ፊቱን ወደ ዛሬዋ ቀን በመመለስ ከአዲሱ አበበ ጋር ውይይት አድርጓል። አዎ ህዳር 14 ነገ ነው። የዛሬ 40 ዓመቱ ህዳር 14 ግን በዛሬዋ ዕለት ቅዳሜ ቀን ነበርና ወዳጃችን ንጉሴ አክሊሉ የቄሳርን ለቄሳር እንዲሉ የቅዳሜን ለቅዳሜ ባደርገውስ ቢለን ምን አለ ሄድበት አል ነው። እነሆ ንጉሴ አክሊሉና የ40 ዓመት ትውስታው። አምዴ አካለ ወርቅ ህዳር 14 ቀን 1967 ዓመተ ምህረት ጠዋት በ66ቱ ዓመተ ምህረት አብዮት ምክንያት ታላቁ ቤተ መንግስት ውስጥ ታስረው ለነበሩት ለአባቱ ለትምህርት ሚኒስትሩ ለአቶ አካለ ወርቅ ሀብተወልድና ለአጎቱ ለጠቅላይ ሚኒስትር ጸሐፊ ትእዛዝ አክሊሉ ሀብተወልድ ቁርስ ይዞ ሄዷል። እዛው ቆም እንዳለ ከጠቅላይ ሚኒስትር ጸሐፊ ትእዛዝ አክሊሉ ሀብተወልድ የመጣለት ቁራጭ ወረቀት ማስታወሻ ምናልባት ነገ ሰኞ ፍርድ ቤት ሊያቀርቡን ስለሚችሉ ሙሉ ጥቁር ልብስና ነጭ ሸሚዝ ይዘህና የሚል ነበር። አምዴ ግን ከዚያ ወዲህ ወደ ቤተ መንግስት አልተመለሰም። ምን ቀረኝ? ምን ተረፈኝ? ምን አለኝ ብሎ አቶ አሸናፊ ሽፈራው በቀዳማዊ ኃይለ ሥላሴ ዘመነ መንግስት የገንዘብ ሚኒስቴር ምክትል ሚኒስትር ነበሩ። 8 ዓመት ታስረዋል። በአሁኑ ጊዜ የነዚህ የተገደሉ 68 ይሏቸዋል እሳቸው በሁለተኛም ጊዜ ከተገደሉት ጋር አድርገው ነው ባለ ስልጣናት የቀደምት ሰማዓታት ቤተሰቦች ማህበር ሰብሳቢ ናቸው። ከስር ቤቱ ጀምሮ ያለውን ሁኔታ ያስታውሱ ያጫውቱናል። እንደምታውቁት መጀመሪያ ስር የነበረው በአራተኛ ክፍለ ጦር ነው። አራተኛ ክፍለ ጦር ከልዩ ልዩ ቦታ ያሉት የመንግስት ባለ ስልጣናት ተሰብስበው እዛ በአንድ ሁለት በመጋዘን ያለ ቤት ውስጥ ነበር ነው ያለ ነው። ከዚያ ጥቅምት ማዕከሉ ላይ 13 ቀደማ በሌሊት ተነሱ ተብለው ንቃችሁን ያዙ ብለው 146 የሚሆን እስረኞች ከአራተኛ ክፍለ ጦር በመኪና ጭነው ወደ ታላቁ ቤተ መንግስት ወሰዱ። እኛ የት እንደምንሄድም አናውቅም ነበር። እዛ ስንደርስ እናንተ አንድ ቁጥር እናንተ ሁለት ቁጥር ተብሎ ተነገረ። በዛው መኪና ተጭነን ሄድን። አጋጣሚ ሆኖ የኛ መኪና እኔና የተወሰኑ ሰዎች ያለንበት ቀድሞ ደረሰ። መጀመሪያ ቤት ውስጥ የገባነው እኛ ነበር። ስናይ ቤቱ ያው የዙፋን አዳራሽ ምድር ቤት ነው። በጣም ሰፊ አዳራሽ ነው። መሀከሉ ላይ በእንጨት ተከፍሏል። ወዲህ ያለው አንድ ቁጥር ወዲህ ያለው ሁለት ቁጥር ማለት ነው። አዳራሹ ሁለት ቦታ ተከፍሏል። ቤቱ ሲመለከቱት አዲስ አበባ ውስጥ እንደዛ አይነት ቤት ያለ መሆኑ ፍጹም አይታወቅም። ከባን በጣም ገረመን። ስናይ እንደዚህ ወደ ላይ በኩል መስኮቶች አሉት። በሰሜንና በደቡብ ነው። በሰሜን ያለው መስኮት ካፈሩ ጋራ እኩል ነው ቁመቱ። ስንገባ በጣም ይተነፍጋል። ግድግዳ ውሃ ያዣል። በጣም የሚያስፈራ ሁኔታ ነበር። አልጋ ተደርድሯል። በጣም የሚቀዘቅዝ ነው። የለም ወደ 67 የሚሆኑ እስረኞች ገቡ። የተቀሩት ወደ 78 የሚሆኑት ደግሞ ሁለት ቁጥር ገቡ። በዚህ አይነት ነው እዛ የደረስነው። ይሄ እንግዲህ
بتكمت أسراسوس تقدمها بتنب أسراسوس هدار وده من جم مريا سامنت سرنيا مدة جمرة تجمعري سرنيا كويجي بس الدست لمسالي جنرال مكون دنا كمدو هدار ست هدار أسر خلت كابينة مينستروج أتو بلتة جورس أديكنا أتو كيتا شو تدعوك بكرة لمدو اليوم في توراري كبرهات مني بالو ساتيوم صوستو باسر مدو باسر مدو نا هني تاون ديت ناو بيكتب هني تا سنلا شو بتاب دس مياس ينواري نكعون ليو فرد بيت تقوى قوم هل ننتني ميتاي تقوى قوم مزيب بيوستناو كنجدي هندم النايا ما نيا شو نمنعر ميفتسمو بفردناو نا من مياس عانا غريلا هني تاولو دهنا نوبلو تسفاستو سرنيا ما كسي إن تسفان تقبلن بونوتو بزي يتناك كرم سالن ودي أودمو بزا سامنتوست كنيا بلاي زوفان الدراشوست يدرج سبسمال ياي تاينال لا صحيح بمنو تعبت جزي ب مانت سجن تارلتشي ما ترجع موجانا مرجع زالي كومو بناسي تتو إنيا كسر بغير سنيد إنيا بوتا تاترالج إنيا تشوالن يأيونال إتاك عقصو بنال كالي أونا كالي يبباوالالو لمن اندزا آندان دوچوم ودزا اندانا يأتشو يششو مياكو نمسلنجال إنيا نمقوان مياكي اللهم وتادرو چلالو تنسوار ودوالا يدالو بزي آينا تونيتا أسرن أسرهندن أسالفننا بأسرة ولد يهدار بكيالت بدين ده ماني ناچوم بقال ميكبر بقال نوبلن ولتون دهود الناقدامي سرعة صلوت وزقايتن انداقات عمي ياندلت بدي بوتاون وشا ميكيال نومن لو الزاوست لدكونا اندازي يسالتن لجلجو يعني جزية لجوش نمبر ኛንን በመሰረቱ ሁድ እንደዚህ በድቁና መናገለግለው ያንለት ግን ክውራት አቀሎር ተነባሩ አቀሎር ካፕቶል አዎ ድቁናውን እንትን ያታይ ተሰየሙት ሳጫ ነበሩ ቄሱ ንጉረ ዲሚትሮስ ይባላሉ ጸሎታችን ተጀመረ የሚያስደንቀው ያንለት ቄሱ የመረጡት መስፋቅ ተዘከረ ግዚኦ ከመመረት ነነ ወሰብሰ እዘን ባለው አዲሱ ድንቅ ነው እንጂ መሆናችንን አስተውሳስብ ወአዳም መሬት አንተ ወትገብ ውስጥ መሬት ከመለው ጋር ተያይዞ እንዲህ አይነቱ ትንቢት የትምርት ሚኒስትሩ አካል ወርቅ ሀብተወልድ ቀደም ብሎ ታይቷቸው ኖሮ ይሄ እንግዲህ ሐሙስ የሄዳር ሚካኤልለት ነው እንደገና አስቲ ወደ አቶ አሸናፊ ሽፈራው ለመልሳቸው እንግዲህ ይሄ 12 ላይ ነው አርብ ለት በ13 ወደ ራፋዱ ላይ አተተሽ መቃብር ማርያም መጣኛ ክፍል ታስሮ ሁላችንን ተፈስወን ንገረናለሁ ያለውን ሁኔታ ነገረን አፍታጥ በተባለው አዲስ ልጅ ፍርድ ቤት ተቋቁሟል አቃቤቱን ተሾሟል አጭር ጊዜ ለፍርድ ሁላችሁም ትቀርባላችሁ ያለ ፍርድ ምንም የሚሆን ነገር የለም በቃ በጣም ተደሰትን በተስፋ ተሞልተን በነስበው ከዛ በኋላ እንግዲህ ፍርድ ሆነ እንዴት ነው እንድነው ተጠይቀ ለነበረው ስካውን ምንድነው እንትን ያለው በሚል ያንን ወሰላሰል ገባል በዚህ ሁኔታ እንግዲህ አርብ አለቀ ተኛን ጧት ተነሳን ጧት ወተነሳን ጊዜ ትንሽ ሰኞት ትንሽ ተረበሸ አይነት ነገር ይመስላል ግማሹ ህልማየው ይላል ግማሹ ደስ አላለውም ለበዛ ሁኔታ ተነስተን ያው ጸሎት አረግ ምናል
እና ወደ ሽርሽር ወጣና አሁንም እንደዛ የሚጠቋቆሙ ሰዎች ያንለት ነው እንደው ምሳሌ ተወሰነው የሚጠቋቆሙ ሰዎች ነበሩ እነሱንም አየን ተመልሰን ገባን ተሰዓት በኋላም የሆነ ተሰዓት በኋላ ገንግሬስ ምግብ ሲመጣ ወረቀት ይመጣል ለብጥ ይጽፉልናል ቤተሰቦች ይጽፉልን እዛ ላይ አንዳንዶቹ የሰነበት ነገር ወደዚህ ሄዴ ነውና እንግዲህ ደና ሰንበታን እንታያይም የሚል ይጽፉልን ይጻፉ ያጻፉላቸው አሉ። አንዳንዱም ደስ እንዳላላቸው ያመለከቱ አሉ። አንዳንድ ፍረኞች ደግሞ ወደ ሐኪም ቤት ሄደው ይተመለሱ አሉ። ነገሩ ደስ ስላላቸው ከማንም ጋር ሳይገናኙ ገብተው ፊታቸው ላይ ጥሩ ነገር አይታይም። ደስ አላላቸው። ይሄ ሁሉ ስለተሰማው እስር ቤቱ ስለተሰማ ትንሽ ተረበሽ። ለማንኛቸውም ባለፈው እንግዲህ አራት ሰዎች መጥተው ያለውን ሁኔታ የሚያስደስታሚን በፍርድ ነው የሚያልቀው የሚል ነገር ስለሰማን ቅሬታ ቢሰማንም የነሱን ሚዛን ያዝ ነው። በዚህ ሁኔታ ቀኑ መሸ። ምሽቱ ላይ ያው ተጠናቀን በ12 እንገባለን። ገባን፣ በራችን ተዘጋ። እኛም ጸሎታችንን አድርገን ራሳችንን በልተን ቁጭ ብለን እንዲሁ ማውጋት መጫወት ጀመርን። ቅዳሜ በድንገት በራችን በብርድ ልብስ ተሸፈነ። የውጭ በር ጋጋታ ይሰማ ጀመር። ከዛ በፊት ቀን ወደ 10 ሰዓት እንደዚህ ላይ ከኛ እስር ቤት ውጪ ግቢ ውስጥ የእስር ቤት መኪና እየመጣ ይቆማል። አንዳንድ እስረኞች ከግቢ ከላይ እኛ ከመጨረሻ ላይ ነው ያለነው ከዛ ወደ ታች ወደ መኪናው ይወሰዳሉ። ለምን እንደሚወስዷቸው አልገባንም ነበር። ማታው ላይ ተለምደም ሲል በር ተዘጋና መጣው አለቆች የክፍሉ ኃላፊ አርገን ምን ሾማቸው አሉ። ተጠሪዎች እነሱን ጠርተው ስም መጥራት ጀመሩ። በዚህ አይነት እንግዲህ ሁኔታው ቀጥሎ ከነዚህ ከተገደሉት በእዛ ካሉት በቁጥጥር ስር ከነበሩት መካከል ደግሞ ሁለት ባለስልጣኖች ታመው ሆስፒታል ነበሩ። እነሱም የማስታወቂያ ሚኒስትር የነበሩት ዶክተር ተስፋዬ ገብረእግዚአብሔር እና ሌተና ጀነራል ኢሳያስ ገብረስላሴ ናቸው። እነሱም ወደዚህ መጥተው ስማቸው ሰዎቹ ከሁለቱም ክፍሎች ሁለት ነው እስር ቤቱ እየተጠሩ ወደ ወህኒ ቤቱ መኪና እዛ ውስጥ እንዲገቡ እንደተደረገ ነው። በጣም የሚገርመው ያን ለት አንዳንዶቹ ህልምም አይተው አንዳንድ ሁኔታዎችንም አስቀድመው እንዲሁ ግምት በመውሰድ የኮሶ መዳኒት ሳይቀር ይወሰዱም ነበሩ። ለምሳሌ ታዋቂው ስመጥሩ አርበኛ መስፍን ስለሺ ራስ መስፍን ስለሺ አንዳይናቸው በጠላት ወረራ ዘመን በጦርነት ወቅት ነው የጠፋው። አንዳኝናቸውም ደክሞ ነበርና እዛ እስር ቤት ከነበሩም በኋላ ጨርሶ ጠፍቶ ነበር የሚመሯቸው። የቱሪዝም ባለሙያው ሀብተ ስላሴ ታፈሰ ነበሩ። እሳቸው ደግሞ ራስ መስፍንን ይዘው ወደ ወህኒ ቤቱ መኪና ይዘው ሲሄዱ ልክ መኪናው ጋር መድረሳቸውን ራስ መስፍን ሲያውቁ ተመለሰ። አንተን አይፈልጉህም እኔን ነው የሚፈልጉት አንተ ተመለስ ብለው እንደመለሷቸው አሁን ዛሬ ጭምር ነፍሴን ያዳነኝ እሱ እኮ ነው እኔም እኮ አብሬ ልገባ ነበር ብለው ይናገራሉና እነዛን ሆስፒታል የገቡትን ጨምሮ ያው በዚያው ዳር 14 በለተቀዳሚ ምሽት በሆኒ ቤት ግድያው ተፈጽሟል። እርምጃው ተወስዷል። እንደውም እንደሚባለው የባለስልጣናቱ አስከሬን በማግስቱ ነው ጉድጓድ ተቆፍሮ በአንድ ጉድጓድ እንዲቀበሩ የተደረገው። ያለፈው የደርግ 40 ዓመት ታሪክ ይህንን ይመስላል። በእውነት ይህን ስናይ ደርግ ከስተቱ ተምሮስ ነበር ማለት ይቻላል። ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚለው ለቀዳማዊ ኃይለ ሥላሴ ዘመነ መንግስት ወይም ደግሞ ከ1933 ነጻነት በኋላ ለተነገረላቸው ሰዎች ብቻ የሚሰራ ነው? ይሄ ታሪክ ተከታይ ያለው ምናልባት እንመለስበት ይሆናል። አዲሱ አመሰግናለሁ ንጉሴ። ምናልባት መቋጫውን ወደ ነገ እናዙረው በራዲዮ መጽሔት ተመልሰህ ታጠቃልለው ደስ ይለኛል። ንጉሴ ከመሄድህ በፊት ፕሮግራሙንም ለነገ እሁድ ከማስተላለፍ በፊት ቀደም ሲል የትምህርት ሚኒስትር የነበሩት ክቡር አካለ ወርቅ የዲቁና ማዕረግ እንደነበራቸው አላውቅም ነበረ። በዚያን ዕለት ደግሞ የሚካኤል ዕለት በሚካኤል ቀን
يتعين ويم دقمو ليلاو ميكيال مسباك كرتو إيهنياو مسباكو قدم اندالكو يتنبيت نگر مهونو نو وانجيلوس من هنا من تنبه بس تي أنت كمي أبرا رانا قراك لبت عندو لكنا يتعين ويم دقمو بكرم ملاك تيكا زيامر لكن ونقرين ياي لمرنو آكال ورق هابتو الدماء تذكر جيو كما مريتن هنا كوالوت عندو مستر مياوكو عندو هنو تاريكو ني قدم بيجند سماوت بيت سبوكو يكاهن بيتنو نايمي بالو ስለዚህ አካለ ወርቅ እንደው ቅስናው የላቸው እንደሆን ልንደሆን እንጂ ድቁናውማ እንኳን እነሱ ጋኛስ ጋርላ አይደለም ስለዚህ በዚህ አይነት መልክ ነውና ወንጌሉን አነበቡ ነው ያሉኝ ሰውየው ከወንጌሉ ምራፍ አልጠቀሱም በነገራችን ላይ በዚህ ፕሮግራም ላይ እንደውም በዚህ ስርቤት እኮ ንጉረ ኤርሚያስ ከበደም እንደነበሩ ነውና ሊቀዳቆናት አካለ ወርቅ ሀብተወልድ ጥሩ ምስባክ ነው የሰበኩት ትንቢት ይቀድሞ ለነገር እንዲሉ እና ይሄንን ምስባኩን ሊቀዲያቆናት የትምርት ሚኒስትር አካለወር ካብተወልድ እንዲህ አርገው አሳምረው ከሰበኩ በኋላ ገባሬ ሰናይ ካህኑ ንቡረድ ዲሜጥሮስ ደግሞ ወንጌሉን አነበቡና የተመረጠውን ራሳቸው የመረጡትን ዘቦ እዝን ሰሚያ ለይስማ ጆሮ ያለው የሚሰማ ጆሮ ያለው ይስማ አሉ። የማርቆስ ወንጌልን ያነበቡት ማለት ነው። አዎ አዎ። መልካም ነው ንጉሴ እንግዲህ ነገ እንገናኛ። እሺ አዲስ የነገ ሰው ይበላል። ንጉሴ አክሊሉ የታሪክ ማስታወሻውን አላበቃም በእለቱ ማለትም ነገ እሁድ ቀሪውን ይዞ በራዲዮ መጽሔት ይቀርባል። ስልሳ የቀዳማዊ አጼ ኃይለ ሥላሴ ከፍተኛ ባለስልጣናት ስልጣኑን በወቅቱ በተረከበው የደርግ መንግስት የተገደሉበት ዛሬ እሁድ ለክ 40 ዓመት ደፈነ። የታሪክ ማስታወሻልን ፈትሽ ወደ አዲስ አበባ ለናቀና ነው ወደ ንጉስ ያክሊሉ። አሉላ በትናንትናው ለት የዛሬ 40 አመት ህዳር 14 ቀን 1967 ዓመተ ምህረት ስለተገደሉት የቀዳማዊ ኃይለ ሥላሴ ዘመነ መንግስት ባለስልጣናት ሰፋ ያለ ዝግጅት ማቅረባችን ይታወሳል። እዛ ላይ ፕሮግራሙን እንደመድም ለመሆኑ ደርግ ከዚህ ስተቱ ተማረ ሌላ እርምጃ አልወሰደም የሚል ጥያቄ አንስተን ነው የተውነው። የተወሰደው እርምጃማ ምን ይቆጠራል? ብዙ ነው የተወሰደው። የዛሬውም እንግዳዬ ያው የ68ቱ ቀደምት ሰማዕታት የቀዳማዊ ኃይለ ሥላሴ ዘመነ መንግስት ባለስልጣናት ቤተሰቦች ማህበር ሰብሳቢ የሆኑት በንጉሰ ነገስቱ መንግስት የገንዘብ ሚኒስቴር ምክትል ሚኒስትር የነበሩትና 8 አመት በስራት ላይ የቆዩት አቶ አሸናፊ ሽፈራው ናቸው። ደርግ እነዚህን ባለስልጣናት ከገደለ በኋላ በ1971 ዓመተ ምህረት ሐምሌ 27 ቀን ከዛ ቀን ጀምሮ አንድ ላይ አይደለም አንዳንድ ጊዜ ሁለት አንዳንድ ጊዜ አራትም አንዳንድ ጊዜም ደግሞ አንድ እያረገ ይወሰደ የተለያዩ ባለስልጣናትን ገልሏል። በዚህኛው ውስጥ ደግሞ ሃይማኖትና መንግስት የግል ነው ይላል የኢትዮጵያ ህገ መንግስት ምን ጊዜም። እዚህኛው ላይ ግን ያወጣው መግለጫ እንደማስተውሰው ሲጠበቅ የቆየ ፍርድ የሚል ነው። እና በዚህም ብፁዕ ወቅዱስ ፓትሪያርክ አቡነ ቴዎፍሎስን ጨምሮ የግቢ ሚኒስትር የነበሩትን አረጋዊውን ጻፌ ተዛዝ ተፈራ ወልድ ኪዳነ ወልድን ይዞ አንድ ልጃቸው ቀደም ብሎ ስዩም ማረጉት ከ60ዎቹ ባለስልጣናት ጋር የተገደሉባቸው እንደገና ራሳቸው ሀረጎት አባይ አባትየውን እነዚህን አድርጎ በእነዚህ ሰዎች ላይ ደግሞ ሐምሌ 27 71 ዓመተ ምህረት ልዩ እርምጃ ወስዷል። የእርምጃ አወሳሰዱ እጅግ የተለየ ነበር። አቶ አሸናፊ እስኪ ከመያጫውቱን እንስማ። ኢትዮጵያውያን ናቸው ክርስቲያኖች ናቸው ብተን ምለው ተበዝተው ሲነግሩን ማመናችን ነው የሚገርመን። እኛ በዛ ጊዜ ጌታቸው ጀነራል ጌታቸው መጥቶ ሽበሽው መጥቶ ያንን ቃል ሲሰጥ ሲማል ሲገዘት እንግዲህ ያ እንዳየ ነው ቤተሰብ አጨንቋቸው ነው አገናኙኝ እንደያቸው ወደው በጣም ስላስጨነቋቸው በዛ የተነሳ ነው መጥቶ ያንን ጉዳይ ያደረገው። ያን ካደረጉ በኋላ
كامست آمد بوالا كدي بمن استساسب يون ويم دغمو كزا بوالا بادرغو تنتن سنزين بهدار انتن سانلاچو يقروناچو بميل كامست آمد بوالا گن ودو گلاچو بزا گيزي بزا ترغاگو بتوالبت گيزي ديزاين ترمچا وسوم بزا اينت دمو اگدادل سو دياك تدرغو دنيو ساين نگر لهز ساين نگر بيتسب ساياك نو وسدو گلو دبقو راس اسرات گبيوست بو هولونم قبرو بزا نو تن يالنو گل بيتسبون من يوز نبر كا هوسپيتال سكيز يدولا بالشين وندمشين كلين يهو النازي متو ليتاكم زي متوال نونايو يتبالى سلك يتدبوللاچو بيتسب يروتا سيهد ساغنواچو يقرو بزو غزي اندزي عملاساواچو بمجمريا كان ولت ني وسدوت اتو سيفوننا صحابي تزاز ولتنيا كان اتو كبدننا اتو صفاد عين በሶስተኛው ቀን ቀዳሚለት ብዙ አመነት ተፈረሰን ተጫማይካሳን ጀነራል ሳሙኤልን አቶ ዮሐንስ ኪዳነ ማርያምን እነዚህን ነው ወስዶ ወጀርሻ ተጫማቻሩን ቁጥር ሳይሰጥ እና እነዚህን ወስደው ራስ አስራተ ቤት ሲደረስ ያን ጊዜ የነሱ የመዝናኛ ቦታቸው ነበር እዛ ተወደ ኋላ በኩል ሲገባ ወደ ደረጃ መውጫ አለ ክፍሎቹ የመኝታ ክፍሎች ታች አሉት በዛ ስር አልፎ ነው ያሉት እና ከመኪና እንደሚጠሩ ወደ ቢሮ ለማስገባት ብለው ይወስዷቸዋል እዛ ኮሪዶሩ ላይ ሲደርሱ ነው በሽቦ ያነቁ ይገደሏቸው ይወሰዱ ለመታቆሻ ብለው የተቆፈረ እንትና አለ ጉድባ አለ እዛ ውስጥ ነው በበለት ወለቱ የቀበሯቸው ከሰላሳ ቀን በኋላ በቃ መተራ መተራ ሁሉንም አገኘናቸው ብዙ አቡነ ቴዎፍሎስ ቀድመው ተገኝተው ነበር የሳቸው አጽም እሳቸውና ሁለት ሴቶች እና አንድ መኮንን አጽም በላያቸው ላይ ሆኖ ነው የተገኘው እኛ ግን 30 ቀን ቆፍረን ነው ሌሎችን አግኝተን ይቻላል እንግዲህ አድማጮች ዝግጅት የቀረበው ባለፈው ምን ስተት እንደተሰራ ለማሳየት ነው ዳግምም እንዲህ አይነት ነገር በኢትዮጵያችን ምድር እንዳይፈጸም ለማስጠንቀቅም ለማስተማርም ነው በሌላ በኩል ደግሞ የቀድሞ መንግስት ባለ ስልጣናት ለሀገራቸው ብዙ የሰሩ ከውስጣቸውም ደግሞ በአምስቱ አመት የጠላት ወረራ ዘመን አርበኞች የነበሩ እንደነ ራስ መስፍንና እንደነ አካል ወርቅ ሀብተወልድ የትምህርት ሚኒስትሩ ያሉ ሌሎችም 17 የጦር ጀነራል መኮንኖችም እንደዛ ይገኛሉ እና በአጠቃላይ ያለው ሁኔታ ይሄን ይመስላል እኔም የ1966ቱን አብዮት በተመለከተ ካለፈው የካቲት ወር ጀምሮ ሳዘጋጀው ስሰራው የነበረውን ፕሮግራም በዚሁ አጠናቅቃለሁ በሌላ ዝግጅት በሌላ ፕሮግራም እንገናኛለን አድማጮቼ ደህና ሁኑ።